አቤት ውታ የማያምርብኝ ግለሰብ ብሆን እስኪ ሰሞኑን ያጋጠመኝን ነገር ላጋራችሁ፣ ብዙዎቹን ያስተምራልና መልክቴን ሰምታችሁ ለሌሎቹ አጋሩ። ወላድ ልጄ ከሰሞኑ ወደ ሆስፒታል ሄጄ ነበር። እዛ እንግዲህ ሆስፒታል ውስጥ የገጠመኝን ነገር ነው የምነግራችሁ። በባህሪ መሻሻል ያለባቸው ነገሮች ስላለ በተለይ ወንድ ነርሶች ላይ ያለው ነገር ሲሄድ፣ ያው አማራ ክልል ውስጥ እንደምታውቁት ሰዓት እላፊ ገደብ አለ። በማታ ነው አጋጣሚ ከአንድ ሰዓት በኋላ ስለነበር እንግዲህ የሰው ልጅ ህይወት ለማትረፍ የሚሯሯጡ በጣም ደጋግ ደስ የሚሉ ህይወታቸውን የማይሳሱ የአምቡላንስ ሹፌሮች ባሉበት ሀገር ማለት ነው። መሳሪያ እየተሳባባቸው ማንን የያዛቸው? ሰዓት እላፊ ስለሆነ ማንን የያዛቸው? ወዴት ነው የምትወስዱት? የተለያየ አደጋም ሊያጋጥማቸው እነዛ ሰዎች ኃላፊነት ወስደው አንድን የህክምና እርዳታ የሚፈልግ ግለሰብ ወደ ህክምና ተቋም ለማድረስ የሚያረጉት ርብርብ በጣም በሚያስቀናበት ሀገር እኔ የአምቡላንስ ሹፌሮቹን በጣም ነው ማከብረው ሞደው። የሚከፍሉት ዋጋ ማንም ያላየላቸው ስለሆነ የሚሰማቸው ስሜት ሳይቀር እዛ ሂደው እንዲድኑላቸው የሚያደርጉት ርብርብ፣ በመሀል ግን የሚያጋጥማቸው ነገር ማዕት ነው። እዛው ላይ አምቡላንስ ላይ ክትትል የሚያደርጉ ነርሶችም ደስ ይላል ርብርባቸው፣ ሩጫቸው። ያ ሁሉ ሆኖ ግን ወደ ሆስፒታል ደረስ። አንድ ሴስ ተሰርቶላት የነበረች እናት ተሰራላት። ከዛ በኋላ ነው መኝታ ቤት ያሉ ዲዩቲ የሚገቡ ወንድ ነርሶች ግን የሚያደርጉት የሚሳደቡት ስድብ፣ ይሄ ህሙማንን የሚያሰላችሁበት መንገድ ምንም ደስ አይልም። ይህንን ነገር እኔ አሁን የምናገረው የሚገርመው አያውቁኝም ሁሉ አንተ ዝነኛ ነው ማድረግ ጠብቅ ስለው ራሱ ልጁ አልገባው። የሚሳደቡት ስድብ እናት ጠቅሰው አባት ጠቅሰው ህክምና እኮ እኔ እንደሚገባኝ አንድ የህክምና ባለሙያ ገና ዘርፉን ሲመርጥ ውዱ ዋጋና ክፍያው የሌላውን ሰው ህይወት ማትረፍ ነው። እሱ ስለሚከፈለው ዋጋ ወይም እሱ ስለሚያደርጋቸው የድካም የዚህ የጉልበት ወጪዎች፣ የሰዓት ወጪዎች አይደለም። ህክምና ላይ ቫይረሶች፣ ባክቴሪያዎች፣ በቃ የተለያዩ ተክሳኮች ሊያጠቁ ይችላል። ከውትድርና ይብሳል። ያንተ ህይወት በቃ ስለ ሰው ተሰውቷል። ዘርፉን ሲመረጥ እኔ የሚሰማኝ አንድ የህክምና ባለሙያ ይሄን ዘርፍ ሲመርጥ በቃ የእሱን ህይወት ለሌላው ሰውቷል። ምክንያቱም እማያያቸው በሽታዎች ነው የሚዋጉት ቀን በቀን ማለት ነው። ውድ ህይወትን ሰውተህ ለሌላው ስትል የገባህበትን የስራ መደብ ደግሞ አለማክበርና ይሄ ልክ ያልሆነ ትህትና ለሰዎች ማሳየት አግባብ አይደለም። እኔ አሁን ልጆቹን እዚህ ላይ ፎቶቸው ከሌ ከሌ የሚባል ስማቸው ቪዲዮ ፎቶ ይዣቸው ያላደረግኩት እንድትማሩበት ነው። ህክምና አንድ የጤና ችግር ያጋጠመው ግለሰብ ህይወቴ ሊታደግልኝ ይችላል፣ ይሄ የጤና ችግር ሊፈታልኝ ይችላል ብሎ ያንን እምነት ከሰጠ ከዛ የበለጠ ምንም አይነት ውድ ክፍያ የለውም በምድር ላይ። ስለሚከፈለው ደመወዝ አይደለም፣ ስለምታጠው ጊዜ አይደለም፣ ስለአንተ ስለሚደርስብህ የተለያዩ የጤና ችግሮች፣ የሞራል ችግሮች አይደለም። ማህበረሰቡ ስለሚሰጥህ አመኔታ ነው። ከዛ የዘለለ ምንም አይነት ዋጋ ክፍያ ስለሌለው ይህንን ተረድታችሁ በዚ አይነት ልክ የተለያዩ የጤና ችግሮች ገጥሟቸው እንዲሁም ደግሞ በአቅማቸው ከፍለው መታከም ያልቻሉ ግለሰቦች ከተለያዩ ማህበረሰብ ጋር የገንዘብ ድጋፍ እየጠየቁ የሚመጡ ሰዎች እዛ ቦታ ላይ ሲደርሱ እንዲህ አይነት ልክ ያልሆነ አግባብ ያልሆነ ምግባር ማሳየት ተገቢ ነው ብዬ አላምንም። ተቋሙ ሆስፒታል፣ ፈለገ ህይወት ያላችሁ አመራሮች ከጥበቃ ጀምራችሁ ውስጥ ያሉ ሰራተኞቻችሁን እስከ ፋርማሲ ድረስ ባህሪያቸውን መርምሩ፣ ገምግሙ። የባህሪ ማሻሻል እንዲኖራቸው እንዲገባቸው ይሄ አሁን ላይ ህክምና ዋጋው ገብቷቸው እርግጥ ነው ኢኮኖሚውም ፈታኝ ስለሆነ ያሰላቻል። ቢሆንም ውድ ዋጋ የከፈለው ህዝብ አለ፣ ነፍሱን አሳልፎ የሰጠው። ስለምሰጡት መድኃኒት አይደለም፣ ህክምና ትሪትመንቱ ነው የሚያድነው። ነፍሱን አሳልፎ በእጅህ የተወልህን ህዝብ እንዴት አድርገህ ነው የምትሰድበው? እስኪ አንተ እናትን አጥተን ሄደና ሰዓት ሳያልፍ ተረኛ ዲዩቲ ተረኛ ሆነው አይ ልተኛበት እኔ እንቅልፌ ሰዓት ነው ብሎ ካመነጭቅ ዞር በል እና አንድ ሴስ ተሰርቶለት ኦፕራሲዮን የሆነን ሰው አትሄትደ ነው ለመዝናናት አይደ ወይ ወደ መጸዳጃ ቤት ለመቀመጥ ያስቸግራል፣ ቦታው ጽዱ ላይሆን ይችላል። በዛ ውስጥ ያለን ሰው ታባ ቆይተ ነው ብሎ ስድብ ግልምጫ ልክ ስላልሆነ ደጋጎችን ባየውበት ብዙ ለሰው ልጅ ህይወት የሚጨነቁ በጎችን ባየውበት ተቋማት እንዲህ አይነት ነገር ደግሞ ልክ ስላልሆነ መሻሻል ያስፈልገዋል።
እንግዲህ እንደምታውቁኝ እኔ የገበሬው ልጅ ነኝ ሰላሙን